آمين مالتي ميديا برودكشن لا فكر فيدا بأونة تنيا تاريك لاي تمسارات كفل آند أنو جمعان وقت دمو كرمت لي قباد دي درسابتنو بد آتو كانو جعلموالي لمزنا بيداد دونبا هلوم داكي تدربو مقوازن مرتوالي مفتاهم بنيون جلبيالي إرساسا ما كلارون داكي تدربو أمرو بدال ከኮሌጅ በጥሮነት ሲመረቅ አባቱን ደስቶት የገዙለትን መኪናውን አስነስቶ እናቱና እህቶቹን ጀማ ያለችው አክስቱ ስለወደደች አቂቃር ተጠርተው ለመጠየቅ ስለሚሄዱ እሷ ቤት አድርሷቸው ጁማአን ለመስገድ ወደ በኒ መስጂድ አቀና። ሚፍታህ ቀየፊት መልክ ያለው ባለባበሱ በአረማመዱና በፈርጣማ ሰውነቱ ወንዳው እንድነቱን የሚያስመሰክር በዲኑ በትንሹም ቢሆን ጠንከር ያለ ልጅ ነው። ቤተሰቦቹ ሀብታም የሚባል አይነት ኑሮን የሚኖሩት እሱም ይሁን በፋርማሲስትነት ተመርቆ የራሱን ፋርማሲ ከፍቶ እየሰራ ይገኛል። ከቤተሰቦቹ እሱ የመጀመሪያ ልጅ ነው። ወንድ ልጅም እሱ ብቻ ነው። እናቱ ወይዘሮ ካሚላ አባቱ ደግሞ አቲያሲን ይባላሉ። ሶስት እህቶች አሉት። ሐፊሳ፣ ሶፊያ እና ኢልሃም ይባላሉ። ሐፊሳ ሁለተኛ ልጅ ስትሆን የ11ኛ ክፍል ተማሪ ናት። ሶፊያ ደግሞ የ7ኛ ክፍል ተማሪ ናት። ኢልሃም ግን ገና 4 አመቷ ነው። በተፈጥሮ እግሮቿ ተጠላልፎ ነው የተወለደችው። ቆም መራመድ አትችልም። በዚህም ሰበብ ትምህርት አልገባችም። ነገር ግን ውበት አላብሷታል። በዚህ ምድር እንደሷ ቆንጆ ያለ አይመስልም። የፊቷ ቅላት፣ የቀንደቦቿ መብዛት፣ የከንፈሯ መቅላት፣ የአይኗ መተለቅ፣ የፀጉሯ ሉጫነት ብቻ ሁሉንም ሰጥቷታል። ቆም መራመድን ከለከላት እንጂ مفتاح جمعان سكدو وداكستو بيت هيدوس كيوتو داريزو مكيناوس تقامتو يدبكاتشو نو بمهال جن دنگت عند نگر لاينو فزو كرر تل كي حساب بحروس تقابا اندي هاللو بيت ايتو ميك المسلو عند تليج دو قرابيا لبسا وفرام جاكي تداربا شمكل لالو عباتاك فوت اياساقوات كاكستو بيت سيوتو نبر يهنو بيتواني تملكتو لنگرو يسوا بيت السوم بيتشال نبرا ميافزو ያያት ሁሉ መሰጥባታል። ከውበቱም ውበት ተላብሳለች። ጭምጭም ያለው ቅንድቧ፣ ወጣ ወጣ ያሉት አይኖቿ፣ ብቻ ሁሉ ነገሯ በቃላት ሊገለጽ የማይችል ውብ ነበረች። እሷ ላይ እንደተመሰጠ አንዲት እናት በመስኮቱ በኩል መጣው። ልጄ እባክህ ልጄ ታማብኛ ብለች ማሳከሜ የለኝም እንዶ ትንሽ ብር ስጠኝ አሉት። እሱም ልጅቷ ላይ ተመስጦ ስለነበር ጁማአ ሰግዶ ሲወጣ ከባንክ ያወጣውን 10 ሺህ ብር ሳያስበው ሰጣቸው። እናት የውማ መስከናው መርቀው ተሄዱ። አሚን እንኳን አላላቸው። ስትራመድ ዘመ ብሎ የተመለከታት ነበር። ምናልባት የወደፊት ሐላሊት ይሁን አላህ ከወደደልኝ እሷን ይስጠኝ ቢሆን ይያለ ያስባል። ለካ እንደ መኪና ውስጥ ገብተው ሲሄዱ ነበር ከሐሳብ የነቀው። አኡዙ ቢላሂ ሚነ ሸይጣን ወጂም ብሎ ባነነ። በሰራው ስራ ኢስቲግፋር ማድረግ ጀመረ። በመሐል ይሰጣውን ብር አሁን ገና ልባለው። ከመኪናው ወርዶ ቢፈልጋችሁም የሉም። አላህ ሰደቃ ያድርገው ብሎ ትቶ ወደ መኪናው ገብቶ ኢስቲግፋር ማድረጉን ቀጠለ። ነገር ግን ከሐሳቡ ልትወጣ አልቻለችም። ደጋግሞ ኢስቲግፋር ቢያረግም አሁን ፈገግታው መጥቶበት ፈገግ ያስብሏል። እናቱና እህቱ በሐሳብ ከሄደበት አባነኑት። ወዴት ነው ባከህ? ወይስ አዲስ ፋርማሲ መድኃኒት የገዛችህ ናት? እንዲሁ እንደምን ብው አርጋ ይሰረችው። ሐፍሴ ተለመደውን ነቆሯን ጀመረች። ወፈንቺ ደግሞ መታወሪያ አጣጭም ወረኛ ነግብ ያሁን አስተበቃችሁኝ እኮ። ሐፍሳ እናቷ ለታውራ ስትል ቶሎ ቀምቷ አስተበቀችኝ አትልም ምን አለፋ ረዳሃለሁ እኮ አፍራህ ነው አሁን ምን አለበት ዳሩኝ ብትል ታሩቅ ከመናፍቃት። ሐፍሳ እናታ ተቆጣት። ዝም በይ መሪ ይዞ ያለው ምን ያሳድብሻል? እናታ ተቆጥተው ዝም አስባላት። ይፍታህ ግን ምን አለበት ዳሩኝ ብትል ከሩ ከመትናፍቃት ያለችው ፈገግ አስብሎታል። መሪ ማያዙ ረስቶ ሐሳቡን እሷ ጋር ጥሎ በደመ ነፍስ ይነዳል። በመሃል አንድ ሆስፒታል አካባቢ ሲደርሱ አንዲት እናት ሊገጫት ሲል ፍሬኑን በኃይል ይዞ አስቆመው። ሁሉም ደንግጠዋል። እሱም አንድ ነገር ይሆኑ መስሎት ወረደ። እሳቸው ደንግጠው ከርናቸው ፊታቸው ላይ አድርገው ቆመዋል። ደህና ነው ተማማ ጎዶት እንዴ? ቀስ ብለህ ነዳም ልጄ ጥሩ አይደለም እኮ ፍጥነት ብለው ካጎነበሱበት ቀና ሲሉ ያዩት ነገር አስደሰታቸው። ውሽ ውይ ልጄ አንተ ነህ እንዴ?
وين دو بتجيجني راسو كرا يلني من نبر لجين كونو كموت يترف كلني أكزير ودوني أنت اللا كلني تمسكن أكلاب تعيس متعلي قدم أسر شي بريسة تاتشو نات نبرو الناتو ناهتو من يتفد أرندو هنا القباتشو عند يوردو مهال من قرلاي نوكمو سوي قجاشو مسلواتشو كلاكس سيارو غال فالو ميفتاقن هاسابو لجتو أغار سنة نبر ناتي تنبزو مالا ستاوساتشو كراتا قبتوان እንዴ ማማ ምን አድርጌልሎት ነው ይሄን ያህል ግራ በመጋባት ጠይቃቸው እንዴ ልጄ አንተ ነህ እኮ ቀድም 10 ሺህ ብር ሰጠኸኝ ልጄን ያዳንክልኝ ረሳኸኝ እንዴ አሃ አሁን አስተዋወስኩት ልጃችሁ ዳነችሉት አው እግዚአብሔር ያሰብከው ነው ያሳካለ እድሜ ይስጥ የምርቃት ማዳጅ ጎደጎዶበስ እሷም በሷ ሰበብ ሰደቃ ስለሰጠና የሰው ደስታ ማየት ምን ያህል እንደሚያስደስት አስቦ ይበልጥ ሳይወቀው ወደዳት ሊደርሳቸው ሲጠቃቸው ቤታቸው እዚህ እንደሆነ ነግረው ተሰናበቷቸው ወደ መኪናው ተመለሱ ሲገባ እናቱና እህቱ በጥያቄ አፋጠጡ ጀመሩ እሱም ስለ ሰባት ለሳይ ነግራቸው ስለ እናትየው ብቻ ነግሮ ዝም አስባላቸው እናቱም ሲትዩዋን መደሰት ከልክ በላይ ሳይያዩ ልጃቸው በሰራው ስራ ተደሰቱ ሚፍታህም ቀልቦ ወደ ተሰረቀበት አውላላ ሜዳ ጉዞን ቀጠለ የክረምት ወር አልፎ የበጋ ወቅት የገባበት ተማሪ የነፈቀውን ትምርቱን የሚያገኝበት በስራው ከእረፍቱ የሚቋረፍበት ጊዜ ነው የሚፍታህ ሐፍሳ ዛሬ አጉቷ ልጅ ባሁኗ አመት ትምርት ቤት ቀይራ እነሱም ይማሩበት ትምርት ቤት ገብታለች ዘመዷም ጓደኛዋም ስለሆነች ደስ ብሏታል ልጅቷ ስማማ ይባላል ውበት ከማንም ሴት በላይ በጣም ቆንጆ ናት የሚያምር መካከለኛ ቆም ነው ያላት አባቷ አቶ ኢያድ ከቤተሰቦቿ የወረሰውን ድርጅት ስለማስተዳደር ለሥራ ወደ አሜሪካ በሄደበት ወቅት ሊንሳ መተባል አሜሪካዊ አስልሞ ካገባት በኋላ ማያን የወለዱት ማያ የአሜሪካ ተወላጅ ናት ማያ ያለቻት እናቷ ናት ያለችበት ምክንያት አንድ አመት ሳይወልድ ቆይተው ከአንድ አመት በኋላ ስትወልድ አላህ ለኔ ብሎሻል ብላ ከእንግሊዘኛው ማይን ከሚለው ወስዳ ማያ ያለቻት እናቷ በመኪና አደጋ ነው በሞት የተለየቻት ማያ እናቷ ከሞተች አሜሪካ ለሁለት አመት ኖራለች ማለትም በአጠቃቀል ላይ ለአምስት አመታት ኖራለች ከዛ በኋላ ግን አባቷ የሚያፈቅራት ሚስቱን ካጣ በኋላ እዛ ሀገር መኖር ስላልፈለገ ሀገሩ ኢትዮጵያ መኖር ጀምሯል የማያ አባት ያደጉት ማደጎ ነው አንድ ሀብታም ሙስሊም ሰዎች ወስደው አስተምረውት አስመርቁት ነው ከዱንያ የተለዩት ሌላ ልጅ ስለሌላቸው ቤተ መንግስት የሚመስለው ትልቁና የሚያምረውን ፎቅ ቤት ነው የወረሰው እሱም ስለሆነ ከማያ ጋር እዛ ነው ከሁለት ሰራተኛ ጋር የሚኖሩት ድርጅታቸውንም እሱንም ያስተዳደረው ማያንም ብቻውን አንቀባሩ ያሳደጋት በኢማናም ጠንካራ እንድትሆን አድርጎ ነው ያሳደጋት በዚህም ሰበብ እንደ ሀብታም መቅበጥ አይመቻትም ሁሌም ሰፋፊ ጥቁርና ረጃጅም አባያ ነው የምትለብሰው ሁሌም ብቸኝነት ያስደስታታል ጩኸት ነገር አይመቻትም ወዲያው ራስ ምታት ይይዛታል ጸጥታ የበዛበት ቦታ በጣም ያስደስታታል ሰው መቅረብ አትፈልግም በተለይ ወንድ የተባለ ፍጡር ካባቷ ውጪ የውድቀታ ምክንያት የሚሆኑ ስለሚመስላት ተፈራለች አትቀርባቸው በውበቷ ምክንያት ጓደኛዋ መሆን የሚፈልጉ ብዙ ወንዶች አሉ እሷ ግን የድሮ ጠባሷ ስላልሻረ ወንድ ሲባል አንቀጠቅጣታል ሰው መቅረብ አትፈልግም ሐፍሳን ግን አባቷ ስላላት ነው ጓደኛ ሆነቻት ከቀረበቻት በኋላ ግን ወዳታለች ሁሉንም ሚስጥሯን ትነግራታለች ሰው መቅረብ ከፈራችበት ምክንያት እጪ እሱንም በደንብ ስትግባባት ነው ልትነግራት የፈለገችው አምስቱን ፔሪድ ተምረው ምሳ ሰዓት ሲደርስ ሐፍሳ ማያ ጋር ወደ መስጂድ ለሄዱ ወጡ ሰግደው ከመስጂድ እንደወጡ ሐፍሳ ወደ ቤት ሄደ ምሳ ካልበላን ብላ ያዘቻት የነ ሐፍሳ ቤትና ትምህርት ቤቱ ብዙም አይራራቅም እንደምንም ተከራክራ ይዛት ሄደች ምሳ ሰዓት ላይ ሚፍታህ ላፕቶፑን ጠረጴዛ ላይ አስቀምጦ የውጭ ኮሪደር ላይ እየተንጎራደደ አዲስ ስለገቡ መድኃኒቶች እያወራ ነው በመሐከል በር ተንኳኳ ሰራተኛቸው ሄዳ ከፈተች ሐፍሳ ነበረች ከማያ ጋር የመጣችው ከዛም ማያን ማማ ሰርፕራይዝ ላድርጋት እንደ ቁም ያለቻትና ኩሽና ፊት ለፊት ያለችው እናቷን እያፈጠጠች ባትስቃለች ወይ ጉድ ደግሞ ምን መጣለት ነው ሰላም አለይኩም የለም እንዳይረፍደብሽ ቶሎ መልተሽ ውጪ ምን ይገጥርሻል በሳቅ እያዋዙ ነገሯት አሃ ኡምዬ ዛሬ ሰርፕራይዝ አለሽ እንግዳ ይዤ ነው የመጣሁት ገምቼ ማንን ነው ልዕልቴን ይዘሻት መጣው እንዳትይኝ ዞር በይ እንጂ ትግባበት አሏት ቆንጆ ስለሆነች ልዕልቴ ብለው ነው የሚጠሯት
كم بأكال عند جذي بتشانو بيتاتش هيدو يا يوات ليلو تجارة تتوهوا بكم كو بس جم ماشنا شكومي سربرايز ناكي بيودي هيدا الناتي يوم سلام بلاس تزور أو نسوم مهراني توش بسو ب ب لما جرس كبره أينو في تلا في تامي ملكة ونجار كجات مسلو تالي حفصام يسوم مفتد عيتا مفتو ما يتبالا لشتوا وقت يا قوتاتش لجنا تالتشو ساك يالتش ما يقنك أنا بلا لجيتشو أنجت واندا دفاشنو بيفتح كايزو سلك بترقا قامي هيلو هيلو يمي اللمزي من ساح ماو يمي ملكة ونجار لاي أينو ندافت أتا أجو كدو يازون سلكا قمو لكاكو حفصان نانو تدنجتو تايو ما يالاجيا فتاتا فقاك كمالتونا يسلكم مودك على ماستوال قراك قابتو عطوال الناتو بهوني تاو دنجتو فيتو لا يوهارد جوبت كانك الفندنة قاسو باننا بس راو فرتو يا فتاتا باتو من تبات بجمرة من دنو حفصا قواردتو قوي قوي اندمي انا يافر لبلاله انتي كان فهلنجان استيقون بس بلاها قرسر تاملكتلين سلكه زرقف بلو تنكتو لهال بلا ما بشاكو عند مارج السوم يجيتنا الدادابات ودتاش سين ملكت سلكو ماريت لاي واجوال تنكتو سيانسو فتقام تكسكسوال سلكو سين مرق عقوتو كاميركان دستو تيلاك اللز ايفون 13 نبر يعقوتو مواستو شابا مسفرو تبساجة حفصان ما بساجة تنويتا دروس سو بلو لان تستو تامستة تان نبرا باسم منن بيهون يسو ستو تامد ابك يعقتوال ستل بهوني توانا تتانا دو حفصا انجدي هانشي كمنجد كاغنيش تتشامانا كانش باقي بي جيتوانا تاسكو ميت هيجي قوي ليجي بلو حفصا انتاقو تاس هي تنجانا جاج إزاد كباج مايا انديهم كانابلا التملكتة جوم سلكو سيوريك بچا انديه كانابلا تملكتاو طولو نياغو نبسة جوم بزهيم يفتح تانا دوال بسيت سايد دنك لات مايا الفوباتو بسو مننا قب بساج توتال ببزو حسابوش توترو تكمدوال ناتوم مفتاحي بلتنس ميسراكو هنا ايتهنا بلو نقروت السوكم ببزو حسابوش تتامرو سلانا بر الشي بلواتو ما يسكتو تامد ابك جمرا وست امكبات فرطوال انها فسام ساتشون بلتو ويدات مرتبيت لما مالس يوتو مفتاح ليوت عندهو ناس مسلو لا درساتشو بزو سلام هيدا لاتو حفصام نقرو قبتوت اران نهيدا لن لمن نهيدا لن انجي عالج مايا دنجت عفتة تجبت اراندي هات باي واندم مشكونو عالجات ميفتهم قراتا قابتو منو ليلاس بيون من اسفراتال اي واند سلمت فارانو ستل مايا رقت اجات ما مالتي كوندو قار لبجام هيد هارام سلوهنا بلا اسكا يزج ميفتح سلكو سلم مايسرا ليلاس القاستو هلو نمكارا قبوهلا اشا انساقدو عالقاولاي بجربو تنجتو حسبالي كوي ودد كوات مالت ايهون مشينا فما يلبني كل مشي ما فالبني اسكا مشي لك امتنو هلا لا يدرقك كسوا قار النور يجالي سلسوا دقاقمو قاسبال سلكون حفصان لما دعي قاسبو قن وندنتون كارتو فتوات وبيتوان يسالة كسوا قار امي سالفوتن هيوات ياسبا يموت تاناشون دم يزوت برارا قاناتوش مقففاتات جون قدلوال ساري ان حفصات مهرت هاب لو كجمارو دفن سستورات انتا قدروال مايا الناس حفصام قوادين ينتاجو ناتبقوال مايا مبدا مدات اللج كسو غار تقبابي نتوا كالين ينتوا لسو قرمي متساتو سو مودادوا قلس النتوا سو نمت ردو نقر هلو نقران ودوا اللج لان جيك عند تلياتا تفلقم حفصام بتهون مايا اندهتوا يجنقات انتا مكرات اللج بقا منم ما تدبقاتم كاولنوم سو لسو بچا قلت هنا تالج بزو كيزي عبرونو مياسال لفوز كان نسو مالفو يبيت سواتشون قرنجو ند انكروال عندو عندو بيت بيقانو هيدال مفتاهم هلين بيتات جوس لامت متا كامن كيزين بلا دستنجانو كانو مولو ساعتولو ما تاس التيري نافقوت نفاسو ينفسب بتال كما جمريون ددو دتامنو تقبلوال هواتم هلين بسو عندم ملكتات سلكون بيفلقم حفصا سلمتك ايامات اندمات ستو نغروالج انديت لي قربات اندميچل غرا غبتوتال ليا نغرات بيفلقم اسوكن كسلامته وجي ماننم وندات تناغرم بزو غزي منغر لاي مايتوتوال مفتاح كن كزي جرب يالون تاريخ مايتك فلقال هوليم راسي نيتايقال وندم ياسفرات من عينت مدفو نغر بيغطمات نو ويس حاجي نبي ينين بلا نو
እያለ ያሰባል። ማታ ግን ያልታወቀ የራሷ የጀርባ ድብቅ ታሪክ ያላት ልጅ ናት። ለማንም ያላወራችው ዛሬ ግን ለሀፍሳ ልትነግራ ታስባለች። እስካሁን በቆዩበት ማንነቷ ስላወቀች ነግራት ችግሯን ልታማክራ ታስባለች። ቀኑ ቅዳሜ ስለሆነ ፈጅር ከሰገደች በኋላ ተመልሳ ተኝታ እስከ 5 ሰዓት አልነቃችም። 5 ሰዓት ሲል የስልኳ ጥሪ ነበረ ነቃት። ሀፍሳ ነበረች ደዋይዋ። ማታ 5 ሰዓት እመጣለሁ ብላ ስለነበር ለዛ ነው መደወለዋ። ሄሎ፣ ቅልፍ ባደከመው ድምፅ አሰላሙ አለይኩም፣ እንቅልፎ ቀጠሮን ረስተሁት ነው? እየሳቀች ዋሊኪ ሰላም ሀፍሲ፣ የምን ቆጠረው ነው? እያዘጋችባት ወይ ቀልበ ቢስ፣ ማታ በቴክስት ምንድን ነው ያልሽኝ? ምን አልኩሽ? እንቅልፍ ገና አለቀቃትም ወይ ማያ፣ ሰውን ማስለፍለፍ ስትወጪ መስኪዱ አጠገብ ያለው መንፈሻ ጋር እንሂድ፣ የምነግርሽ ነገር አለ። 5 ሰዓት እንገናኝ አላልሽኝም? 5 ሰዓት እኮ ሆኗል፣ ወይስ ረሳሽው? ቢስሚከ ተስፈን ጥራ ተነሳች። አረጋጊው ሀቢቲ፣ በይ ተነሽና እንሂዳ፣ እኔ ጓጉቻለሁ ስላንቺ ማወቅ። እሺ ወይ ቤት ነይ፣ አብረን እንሂድ፣ ገና እበላለሁ። እሺ መጣው፣ በቃ ተዘጋጅ እስከዛ ብላ ስልኩ ተዘጋ። ማየም አልጓን አንጥፋ ቤቷን አሰማምራ ተጣጥባ ስትወርድ አባቷም ገና እየተነሱ ነው። አቅፋ ከሳመች በኋላ እሱ ወደ ምግብ ጠረጴዛው ሄደ። እሷ ደግሞ ወደ ኪችን ገብታ ኻዲሞቿን ስማ ስራ ጨርሰው ስለነበር ቁርስ ማቀራረብ ጀመረች። ሁሌም እንዲህ ናት። ኻዲማቸው ከልጅነታቸው ጀምሮ አብሯት ስለሆነ እንደናት ነው የምታያቸው። ሁሌም ስራ ያሳያታል፣ ታግዛቸዋለች፣ ብቻ በጣም ትወዳቸዋለች። ቁርስ አቅርባ እንደጨረሰች በር ታንኳኳ። ሀፍሲ ነበረች። ቁርስ አብራቸው በግድ ከበላች በኋላ ማያ ልብሷን ቀያይራ ቦርሷን ይዛ አባቷና ሀፍሲ ቤት ሸኝታው ተያይዘው ወደ መናፈሻ ሄዱ። መናፈሻው ከውበቱ ብዛት የጸጥታው መስፈን ለሰው ሰላም ይሰጣል። ከመስጂድ አጠገብ መሆኑ የበለጠ ይስባል። ደግሞም ብዙ ሰው አይመጣም። ይህም ቦታ በብዛት ማያ ናት የምታውቀው። ሰላም ስለምታገኝበት ነው እዚህ የውስጧን ልትነግራት የፈለገችው። አንድ ቦታ ላይ በኋላ ማያ ለትንሽ ደቂቃ ዝም አለች። ሀፍሲም ሰው ማጨናነቅ ስለማትወድ ነበር እስከ ዛሬ የሚያልጠየቃቻት። አሁንም ልታጨናነቃት ስላልፈለገች ዝም ብራ እስክትነግራት መጠበቅ ጀመረች። ትንሽ አየር በረጅሙ ስባ ንግግሯን ጀመረች። ክፍል 2 ይቀጥላል። ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።